كتاوي بلزي كتاوي بسور بسور بانتفيد بانتفيد سمنتون تياكي همتا تياكو سمنت تياكي همتا لي نايزون كبر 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 Hallelujah. Baker Biggs, Bamerkan Meter, Georgia, Atlanta, and Mike. Amen. Atlanta and Minale. Atlanta Minale. Yagot and Jan. America lay. Atlanta lay. America lay. Atlanta lay. It's a minute. Nigerat. Yet a granat. Tamari. Yet another two. Mirable Bolele. Mirabapale. Mirabaya. Now. America lay comes up like Stato Charlo. Virginia Alter, DC Alacum. Alacum. Get up what I was saying. Any America saw Atlanta Belayande. Alacum. May you in the Telayan. My Asha Martin. የመንደር ኮዶች አሉ ኮዶች ምን ማየው ጌታ እግዚአብሔር ያዘጋጀው ጉዳይ አለ አሜን አንተም ዛሬ አልተመቸም አይደለም ግራ ገባ አይደለም ጥያቄ 8 ጥያቄ ነው ታለ አዎ 8 ጥያቄ ነው 8 ጥያቄ 8 ጥያቄ ጉባኤ ለጌታ ክብር ያመጣ ደስ ያለው ለጌታ 8 ጥያቄ እሺ ጌታ ሆይ በርሲ ጌታ ሆይ የተዘጉ በሮች የተዘጉ በሮች አንተ በይወቲ አግንተ ያጣ ሰው ነህ ደግመ ለፍተ ባዶ የሆንክ ሰው ነህ አባት ሆነ ልጅ የሆንክ ሰው ነህ ከብረት ተጣለ ሰው ለከ አሁን ሁሉ ግራ ገብቶ ነው ማይከኝ ዛሬ እዚ ኢትዮጵያ ውስጥ በብታው ሀገር ያልተመቸ አንተ ራስን ጌታ እግዚአብሔር በአሜሪካ አትላንታ ከተማ ላይ የራስ የሆነ ቤቶችን አንሷነ ኢየሱስ አይልም ኢየሱስ እሺ በእጅ ያለው የትኛው ዶክመንት ከፋርግ ሰደ የትኛው ዶክመንት የሐኪም ቤት ነው የፍርድ ቤት ይሆነ እንዴ ይሆናል አንተ ዝግ ቢገብታል በመኪናቲ በሰቦች ይጎበኛለሁ ታሪካቹ ይቀየራል ምርኳቹ ይመለሳል ምርኳቹ ይመለሳል እሺ ጌታ ሆይ በልሴ ይግባኝ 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 ብለጽፋል ይግባኝ ብለጽፋል አምጣ ወደዚህ Hallelujah. Ante fellegene? Ante fellegene? Is ine versi. Ine. Yaz indezi. Musta chawrut. Aw aha. Abbat egziaber hoy. Kezare mata jemro hayli itadesal. Tena temellese. Ayni ayitefam. ጆሮ አይጠፋም ወገቢ አይያዝም ሰላም ተመለሰ አዲስ ጉዳይ ሆነ እጅግ በጣም ለኪሳራና ለሞት ጫፍ ላይ የከ ያለ ህይወት አየሁ ከዛሬ ማታ ጀምሮ ከማይመጥና ከማይሆን ቦታ ወደ ክብር ቦታ አሻገርኩ ነገሩ ደግሞ ተቀየረ ሂድ ከሁለት ቀን በኋላ ለምስጋና ትመጣለህ አባ ይግባኝ ይላል ሃሌሉያ ይግባኝ ነው ይኸው ይግባኝ ነው የሚለው ምን ይላል ይግባኝ መልስ ለእሱ እጃችሁን ከፍ አድርጉልኝ እንዲህ ይሆናል ለረጅም ዓመት ያጣችሁ የተኛ ምርኮ ዛሬ ማታ ይመለሳል ታሪካችሁ ይቀየራል ነገር ይለወጣል ኃይላችሁ ይታደሳል ምርኳችሁ ይመለሳል እስኪ አንተ ነገር አይበላሽም እስኪ ነገር አይበላሽ እስኪ ነገር አይበላሽም እስኪ ነገር አይበላሽ እስኪ ነገር አይበላሽም እስኪ ነገር አይበላሽ ዛሬ ማታ ጀምሮ ኃይላችሁ ሙሉ ይታደሳል አሜን አንተ ምን ሳይሆን ምስቶችን አግብተን ኖሬ ህይወት ሁሉ በየጊዜው እንቢ አለ አይደለም አልሳካም ብለዋል ለጌታ ሞት ትፈልጋለህ ለገደም ሞት ትፈልጋለህ በግል ትሞክራለህ ብዙ ጉዳይ ጀምረሃል ብዙ ጉዳይ ከእጅ ወጥቷል አሁን ከሁሉ ጉዳይ ግራ ገብቶ ነው ማይክ እያንዳንዱ ጉዳይ ብዙ ይበላሽ አይደለም እችን ቀን እያስ ከዛሬ ማታ ጀምሮ ድንበር ቆሟል አሜን
ድንበር ቆሟል አሜን አትሞከረም አሜን አትነካም አሜን አትለካም አሜን ልቆ ተመለሰ ያው ይሳካል አሜን ሆኖልህ አልቻው ደስ ያለው ለጌታ ኢየሱስ ሰላሜ ነው ሃሌሉያ ሲጌታው ይበሲ መላኩን ታቀለሽ ባለቤቴ ይሄን አለሱ ሆሳና ይሄነው መላኩ አ አንቺ ስንት ልጅ አለሽ ሶስት ልጆች አሉ ሶስት ናቸው አይደለም አሁን እንዴ ነው የሚሆነው ሁለት ወንድ ነው ያለሽ አንድ ሴት ሴቷ ሊዲያ ናት አዎ ሊዲያ ናይ ቶሎ ብለሽ ማን ልበል ምን ልበል ማን ልበል ምን ልበል ዛሬ እንኳን ደስ አለሽ አሜን ለሱ እንዴ ነው የምትይው ብራዮ ከተማ ላይ ትልቅ ጫራታ ሰቦሩ የሞታ ጫራታ አለ እዛ ቦታ ላይ ባለውሽ ነው የሚያሸንፈው እሺ አሜን ደስ ያለሽ ጌታ ለህንጻዎቹ ዲዛይን ሲያወጣ ነው ማየው ስራ ብሮች ይከፈታሉ አሜን አሁን ሆሳና ነው ያለው ያለው ሆሳና ሰላም በር ነው ያለው ሆሳና ነው ያለው ያለው አዎ ያለው አዎ የናንተ ጉዳይ ያለው አንድ ብራዮ ሁለተኛ አዲስ አበባ አሜን ሶስተኛ ብሶፍቱ ነው አሜን ሰላም በርም አይደላችሁ ሆሳና አይደለም ተቀመጠው ጌታ በስራ ሁሉ ይባርከዋል አሜን ነገር ሁሉ ከእጅ ወጣ አይደለም አሁን ጌታ ባይል ይጎበኛል አሜን ደግሞ ሊዲያ የምትባለው ልጅ ከቻርሽ ዛሬ ሳምንት ወደዚህ አምጫት ትቀበላለች ታገለግላለች ከልጆችሽ መካከል የጌታ አላማ ያለው በሊዲያ ነው ያለው ይሄው ሊዲያ የምትባለው ልጅ ዮኔ ዮኔ አይደለም ያልኩ ስፔሲፊክ በስሞታ ጌታ ታሪክ ተቀየረ ምርኮ ይመለሳል ክብር ክብር ሰዎች የምንለና ሃሌሉያ ሂድ ባለቤት ይዛትና ባለቤት ይዛትና ክብር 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 ሰዎች የምሉት ሌላ ነው የምሉት ሌላ ነው የምሉት ሌላ ሁኔታ የምለው ሌላ ነው የምለው ሌላ ነው የምለው ሌላ ከሁኔታ በላይ ሰዎች ጋር ወሮኝ እኔ ግን የማምነው የምለቅ አላለኝ ከሁኔታ በላይ ሰዎች ጋር ወሮኝ እኔ ግን የማምነው ይጨብጨብ ለጌታ ለታጅ ብጨባ ከሲ በላይ ሃሌሉያ ሲኒያን ሞቲን በል እኔ አልሞትም ይፈወሳለሁ ይፈወሳለሁ ኪሳራው ይቆማል ኪሳራው ሁሉ ቆሟል ሀዘን ይቆማል ሀዘን ይቆማል ከዛሬ ማታ ጀምሮ ከዛሬ ማታ ጀምሮ የኔ ነገር የኔ ነገር ይሄ ምንሽ ነው ይሄ የሱ ያጎት ልጅ ነው ናትናኤልስ ናት ይሄ ነው አሁን እንዴ ነው የምትይኝ አዎ ለዛ ያንተ ልጅ ነው አዎ በጣም ይገርመኝ ልንገርሽ የት ነው ቤታችሁ እናንተ ዱልኑ አንከ ዛመታችሁ ነው ዛሬ መታችሁ ነው እስከ ዛሬ እናንተ ደግማችሁ ማይብ ያጣችሁ የተኛው ምርኮ ዛሬ ማታ በህይወታችሁ ይመለሳል አሜን ኃይላችሁ ይታደሳል እስቲ የኔ ጉዳይ ይበላሽም የኔ ጉዳይ ይበላሽም ጤና ሙሉ ይመለስ እሺ እዚህ አንተ ከማ ጋር ነው መጣችሁ ሁለታችሁ ይመታችኋል ናይ ሰላም በይ አንደኛ የራሴ የምትዩ ምግብ ቤት እግዚአብሔር ያዘጋጀልሻል አሜን ምኞቴ ነው ሁለተኛ ደግሞ ታክሲ ሙሉ ይቀየራል አሜን ደግሞ ሶስተኛ ምርኮች ይመለሳል አሜን ጊዜ ታገኛላችሁ አሁን ዛሬ ልጸልላችሁ ዛሬ ሳምንት ለምዝናን ትመጣላችሁ አዎ ተመጣጣለሁ እ ተጋብር ተጋብናችሁ የሁለታችሁ ታሪክ ተቀየረ አሜን ጤናችሁ ተመለሰ ሰላማችሁ ተመለሰ ደማችሁ ተቀየረ አባይ ተገለበጠ ክፉ አገኛችሁ ቤቲ ሙሉ ሆኗል ናቲ አይሞትም አሜን ደስ ያለው ለጌታ እንደገና ያውቀዋለሁ ከት እንዳለሳ ሃሌሉያ ተነስ ይሄ አባቴ ነው ይሄ አባቴ ነው አይኑ ጠፍቶ ነው ማየው አይን ያሟል አይን ያሟል ያ አባቴ አይን ይፈወሳል ይጨብጨብ ለጌታ ከፍራለ እንደገና ሃሌሉያ አንዴ ቆም እስቲ ሐላባ አንቺ ምን አለሽ ቤቴ ነው አብቻለሁ ሐላባ ነው ቤቴ ያለው እስቲ ጌታ ሆይ በስቲ ጌታ ሆይ ከዛሬ ጀምሮ ከዛሬ ጀምሮ እኔና ዮናስ እኔና ዮና ባለቤቴ ነው ነይ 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 ሃሌሉያ ያቺን ጌታ ማታ ካንቺ ጋር እንጠስ ሴት ሂጂ ሀምጫት እሷን ጌታ ማታ
Zarema gizewne wna Larema lasema zema Zarema kerem talefe Zarema hazen jelma Zarema gizewne wna Zarema lasema lerta Zarema kerem talefe Zarema yelcham chamlegeta Muzima gizederrese Yalet asam bautatese Yesus matawadesu Ala to chumaklepesu Ala to chumaklepesu Zarema gizewne wna Zarema lasema zema Zarema kerem talefe Zarema hazen jelma Zarema gizewne wna Almas ያው ጅጋልት ናይ ተለብስ ክብር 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 ለናፍረቱ ኢየሱስ ወስታን ተወነህ ሰላም ያን ተወነህ በቃት ያን ሃሌሉያ ዘርግትሽን አልማዝ አንቺ አለም ፀሐይስ ፀሐይ ራሴ አንቺ ነሽ ናይ ዚጋ እስኪ ጌታ ሆይ ከዛሬ ጀምሮ በአላባ ከተማ እኛ ይያለን ዛሬ ሞርተኛ ሁሉ ይመጣ አይ ጨለማ ይወገድ ታሪክ ይቀየር ኢየሱስም አሜን እኔ አልሞትም እሄ ምን ነው እቺ ልጆቼ ናቸው መንታ ምን እንደማ ነው ሽባ ሆረ ማዮ ሽባ ስነሽ ምን አልሽ ሽባ ትፈወሳለች ደስ ይበል መስከራለው ጌታ ማዳንህን አንተ ድንቅ አድራጊለየ መሆንህን ከሚያስፈራው ወጀብ ሰንተን አድነሃል አላት የላዋር ደበደ አራምደሃል ያመለጡብህ ሰላልተ ይናገራሉ ከሞት የዳኑ ሰላልተ ይናገራሉ ያመለጡብህ ሰላልተ ይናገራሉ ከሞት የዳኑ ሰላል ጨብጨባ ለጌታ ለታ መዳኛ ነህ ጌታ ማምለጫ ነህ ጌታ አቤት አንሷነ ኢየሱስ አይልም ኢየሱስ ድገሙስቲ ኢየሱስ እየሰማሽ ነው እንኳን ደስ አለሽ ስንት በጌታ እየቆየ የበሰለ ጴንጤ ይያለ ጌታ ማጣቀ ዛሬ መጣ ዛሬ ጌታ ልጅሽ ትፈወሳለች ዘርግጅሽን አንተ ሄኖክ ልጅ ነው ጉባኤ ለጌታ ክብር ያመጣል ማን ብዬ ልጥራው ስብህብ ኢየሱስ ልበል የኔ ጌታ ልበል አማ ብዬ ልበል እንኳን ደስ አለሽ እሺ እኔ አልሞትም አንቺ የዚህ አመት እቅድሽ ምንድነው ኑሮ ህይወት ልጆች ማስተማር ሳይሆን በማገኘው አጋጣሚ ሁሉ ይሞታለው ይያልሽ ተስፋ ቆርጠሻል ሁሉ አልተመቸሽም ከዛሬ ጀምሮ ሁሉ ያማረ ይሆናል አሁን ጌታ እንዲህ ያለኝ ነው ያቺ ሴቷ ልጅሽን የሄኖክ ጉዳይ ያቺ ጤናሽን ኑሮሽ አሁን ድና ምትኙ ይሄ አምልኮ ከማለቆ በፊት ከላይ ከጸጉርሽ ጀምሮ እስከ እግር ጫፍ ድረስ ሰላምሽ ሙሉ ይመለሳል አሜን እኔ በስቴ እኔ ነገ ሳይሆን ዛሬ ተፈውሼ ቀጣይ ሳምንት ለምስጋና እመለሳለሁ እኔ በህይወት ይያለሁ ይሄ ባለቤቴ ነው ይጥራ እሱ ዛሬ አሁን እሱም ያሟል እንዴ አዎ ያሟል አዎ ይሄ ግዛው ነው አዎ ማን ነው ስሙ አለም ታጅ ጀባጅ ሲማ ናይስ ዲማም ከስ ቢል ጸልልሽ እ ግዛው ነው አዎ ይፈወስ ሰላሙ ይመለስ ታሪኩ ይቀየር
ይጥቀየ ሄኖክን በጌታ አይደለም አይደለም ኦርቶዶክስ ነው ሁሉ ማለት ነው እኔ ግን ስልክ ያዘ ሰው ማነስ አንድ ሰው ጻፈልኝ 0916 በልልኝ 7491 የልጅ ስልክ ነው ማሚዬ Hello. Ah. Enok. Ale. Indet ne. Jo chalo chalo we. Anso ne Jesus ailem. Jesus. Leje ye leje sim Enok ibara silko ehe no dewle tsale alalech. Enokin. Silkon. Aho eso ine ke church no biye bawara ye base yaw. Altebekem tasfa inde yqortna. የደወልኩ ግን የጌታ መንፈስ በትክክል መናገር ለማሳቅ ያክል ነው አንድ የማሮ ነገር አለ ማሚ አውልሽ እስ ጌታ ሆይ በስቲ ጌታ ሆይ ዛሬ እዚህ ቤት መጥቻለሁ ከዚህ በኋላ ናይስ ተጋቢ ማሚ አሁን እንዴ ልትሆኚ ነው ስሚ ልጅሽ ትፈወሳለች ለሄሮክስ ራብሪስ ተያክላል ጊዜው ይፈወሳል አንቺ ትፈወሻለሽ ጤናሽ ይመለሳል ከፊታችን ባለው ሐሙስ ቀን መላ በሰፍ ሁሉ ጥያቄ ተመለሰው አሜን አሜን እንኳን ደስ አለሽ ቢያት አንቺ ራስሽ በጌታ በኢየሱስ አሁን ይፈታ አሜን ይሄስ ምንሽ ነው ይሄ ባለቤቴ ኪንታሮት ያሞ ምን ምንም ያማ ኪንታሮት ይፈወሳል አሜን ኃይልሽ ይታደሳል አሜን ገዘን ወንድሜ ነው አርሲ ነገለ ነው ያለው ያንቺ ወንድም ነው ያለው የሱ ፎቶ አላመጣም የልጅቷ ፎቶ ነው ያመጣው ቆይሽ የሱ አላመጣሽ የሱ አላመጣ እኔ ምልሽ አምጪ እሱ ልጅ በረከቱ ይሄው የኔ ልጅ ይሄ በረከት ነው ለዮናስ እሱ ሳይደውል ጌታ ተናገረ እኮ አሜን ሕይወቱ ይቀየረ አሜን ነገሩ ተለወጠ ጠጅ እኔ አቃተለ ቆይ እሱ ማለት ነው ናንቺ ሁሉ ይሳካልሽ አሜን እቺናት አዎ ጠጅ እቺናት አዎ ይሄ ነገሩ ተቀየረ ምርኮ ሁሉ ይመለስ ጤናሽ ተመለሰ እነዚህም ይሄ እቺ ልጅናት ይሄ ባለቤቷ ነው በልጅ ባረኳቸው ሆኖላቸው ሁሻባ ቂታለ ጁብ